ስንክሳር ዘነሐሴ 26 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕስራ ወስድስቱ ለነሐሴ በዛቲ ዕለት ኮነ ሰማዕተ ቅዱሳን አባ ሞይስስ ውእቱ ሳራ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስ እና እህቱ ሳራ በሰማዕትነት አረፉ። የሌሚ ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብ ሊሰጣት እርሱ ወደ ገዳም ሄዶ ሊመነኩስ አሰበ። ይህን ሐሳብን በነገራት ጊዜ እንዲህ ብላ መለሰችለት፣ እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ መነኩስ ዘንድ ሻለው ማግባት አይቻለኝም። የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ። እኔም የወደድሽውን አድርግልሻለሁ። እንዲህም አለች፣ ለነፍስ የምታደርገውን ለእኔም እንዲሁ አድርግልኝ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንድ እናት የተገኘነንና የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህ በኋላ እህቱ ሳራን ወሰዳት ከእስክንድሪያ ከተማ ውጭ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ግዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁ እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሮ በሊቀ ጳጳሳት አባ ድሜጥሮስ የሾመ ዘመን ሳዊሪያኖስ የሚባል ከሃዲ ተነስቶ የክርስቲያንን ወገኖች ማሰቃየት ጀመረ። ከመነኮሳት ለገዳማት ከብዙዎች በሰማዕትነት ሞቱ። አባ ሞይስስም ተነሳ። ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱን በሰማይ ጊዜ ወዲያውኑ ተነሳች ሄዳ በሰማዕትነት ትሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላትና ሰላምታም ሰጥታት አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህ በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብተው በመኮንኑ ፊት ቆመው በክብር ባለቤት በጌታችን በኢየሱስ ክርስቶስ ሳመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህ በኋላ ራሳቸውን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለው። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከኛ ጋር ትሆኑ ለዘላለሙ አሜን። ሰላም ለክሙ ሳራ ወሞይስስ ወለቴክላ ሰላም ዋጋቡስ ዘሃበርክሙ በመዊተ በእንተ ክርስቶስ እትምን የበደምክሙ ነጺሃ እምርኩስ ወበብዕልክሙ አብዓል ጽኑስ። በዚች ቀን የከበሩ መነኮሳት አጋቦስ እና ቴክላ በሰማዕትነት ሞት ወልም ቅዱሳን በካሃዲ ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንቶችም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውን ባሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽመው የሰማዕትነትን አክሊል ተቀበሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ለአብርሃም ሚስት ለተመሰለች ሳራ መታሰቢያዋ እናደርግ ዘንድ የቤተ ክርስቲያን መምህር አባቶች አዘዙ። ይችንም ክብርተ ማኅፀን የሆነች ቶቿም የተባረኩ ክብርት ሳራን የጌራራ ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሰጸው፣ በደዌ ቀሰፈው። ባሏ አብርሃምም በጸለየ ጊዜ ከደዌው ተፈወሰ። ከዚህ በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህ በኋላ እግዚአብሔር በሦስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃም የይስሐቅን መወለድ በነገረው ጊዜ ሳራም በድንኳኑ ውስጥ ሳቀች፣ እንዲህ ስትል እስከ ዛሬ ገና ነኝና ጌታም አርጅቷል።
እስከ ዛሬ ገና ነኝና ጌታዬም አርጅቷል። እግዚአብሔር አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን ያሳቃት? እስከ ዛሬ ገና ነኝና ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ በውኑ ለእግዚአብሔር የሚሰራው ነገር አለን? ከዚህ በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅና ለአብርሃም ወንድ ልጅን ወለደች። ይስሐቅም ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምም ሳራ እንዲህ አለች አብርሃምንም ሳራ እንዲህ አለችው፣ ይህችን ባሪያ ከልጇ አባራት ከነ ልጇ አባራት፣ የባሪያ ልጅ ከልጄ ከይስሐቅ ጋር አይርስምና። ይህን ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቆነበት። እግዚአብሔር አብርሃምን እንዲህ አለው፣ የዚያችን ባሪያ ነገር በፊት ጭንቅ አይሆንብህ፣ የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህ በኋላ በበጎ እርጅና ባረፈች ጊዜ ከኬጢያዊ ኤሞር ልጅ በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን። ሰላም ለማኅፀነ ሳራ በረኪበ ዘር ዘተንዕደ ድኅረ አደገት ፍጹም ዘራዊ አንስ ልማደ እንዘትብ ለበብት አስተሐጺባ ፈድፋደ ለአብርሃም መኑ እምዜነው ጋደ አረጊት ሳራ ከመ ወለደት ወልደ ዛቅረብኩ ማህሌት አዘክሬ አላፈ ምልተ ጸመርኩ ዘልፈ እልላ ነበብ ተወከብ ዘንዴት መጽሐፈ እንትረሰኪ እግዚኦ ጸሪቀ መበለት ውኩፈ ምላቡ ላንዘ ተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ደናግል አሐዲ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስመ አረጋዊ ሊቅ ወንኑስ ሕፃን ለዘጻፉ በክርታስ ወለዘጻፉ እንዘ ይደርስ ዘአንቡ ወለዘተርጉሙ በልሳነ ሐዲስ ወለዘሰማ ቃሉ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባ ስውረ ይማረን ኢየሱስ ክርስቶስ ለዓለም ዓለም አሜን። ቅድስት ሳራ ቅዱሳን አባቶቻችን እናቶቻችን በረከት ረድኤት ያሳትፈን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ነግህን ከመ ንሕድግ ዘአንበሳነ የተባለ እግዚኦ ስምንሱት አላድነነ ወበዓላነ እምኩሉ እኩይ እመሕያው ኪቶ መንግሥተ ኢየሱስ ዋስ ለዓለመ ዓለም በሰላም ቅዱስ ገብርኤል መልአክ እግዝእትነ ማርያም ሰላም ነኪ ድንግል እለነኪ ወድንግል በሥጋኪ ምን እግዚአብሔር ሰማሁ ሰላም ነኪ ቡርክት አንቲ እምአንስት ወርኅ ፍሬ ከርሥኪ ተፈሥሒ ፍሥሕ ሰሙነ ጸጋ እግዚአብሔር ስለኪ ሳይሉ የጸልይ ምሕረታ ፍቅሮ ልክ ኢየሱስ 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 ክርስቶስ ከመ ይስረይ ለነ አጣኝ ተማኅፀነ በኪ አሜን።